ድሮ ጥፋት ሳጠፋ ስረብሽ ታላቅ ወንድሜ አረንጓዴ ጎማውን ይዞ ወደ እኔ ሲሮጥ እማዬ እየሮጠች ከጓዳ ትመጣና ወንድሜን ትይዘዋለች። የጠፋሁት እኮ እኔ ነኝ። ምናልባት ያሳዘንኩት እሷኑ ይሆናል። እማዬ ግን የወንድሜ ነገር ይዛ በጡቴ ይዤሃለሁ አትምታው፣ እንደው በሞቴ እጄ ላይ ይሞትብሃል፣ ልጅ እኮ ነው ያጠፋል፣ ሲያድግ እኮ ይተዋል፣ ተው እባክህ ልጄ ብላ ወንድሜን ታባብለዋለች። እሱም ወዲያው ጎማውን ወደ ቤት መለሳል። እኔም ከተደበኩበት የእናቴ ቀሚስ ሮጥቼ ወደ ሳቄ ወደ ጨዋታ ይሮጣለሁ። እኔ ግን የሚገርመኝ እስከ ዛሬ የቅድስት ድንግል ማርያም ነገር ነው። ልጇን ስንበድል እሷንም ስናስቀይማት ልጇ ሊቀጣን ኮንታክት ሊያደርገን ሲነሳ ልክ እንደማየ ቅድስት ድንግል ማርያም ልጇን ባጠባሁት ጡቴ ልጅ ነው ይመለሳል እያለች እምባ ቀሯት የምታማልድ ይመስለኛል። የኀጢአቴን እድፋት ጭቅቅቴን ሳየው የእሷ ልመና ትዝ ይለኛል እንጂማ በሰኮንድ ሽርፍራፊ በጠፋው ነበር። አሁን ትንፋሼ በቆመች ነበር። ከቅጣቴ የተነሳ መኖሬን በጠላው ነበር። በተኛሁበት ባልተነሳው ነበር። እናንተ ቀሚሷ እኮ ነው የከለለን፣ ልመናዋ እኮ ነው ያቆየን፣ እምባዋ እኮ ነው የታደገን። ልጇም እንደ እሷ የዋህ ባይሆንልን፣ እሷም እንደ ልጇ ደግ ባትሆንልን መድረሻችን የት ይሆን? ልምጁ ምን ያህል ያቃጥለን ይሆን? የሞት ጉዳይ ላይ ሆነን መቃብር ምን ያህል ይደፍረን ይሆን? እንጃ። የማዬ ልጅ በጡቴ ልመና እስካድግ ነበር። የመብርሃን ግን ዛሬም ልጄ በጡቴ እያለች ታስመረናለች። መብርሃን ቅድስት ድንግል ማርያም መመኪያችን፣ መሸሸጊያችን፣ አለኝታችን ነችና ዛሬም ዘውትርም እናመስግናት። እንኳን ለልደቷ አደረሰን። መልካም ቀን ይሁንላችሁ።